በዛሬው የእናንተ ለወላጆች ጥያቄ በምንመለስበት ፕሮግራም ላይ በጣም የገረመኝን በጣም ያሳቀኝ ነገር ላሳያችሁ። ጥያቄው ይሄን ይመስላል። ምን ይላል? ዶክተር ለልጄ ቡና ሰጣታለሁ። ችግሩ ነው ይሆን? 2 አመቷ ነው ይላል። አንዱ ሲመለስ ከታች ምን አለ? አዎ ሀሚት ትለምዳለች ብሏል። በጣም የሚያስቅ በጣም ፈን የሆነ ነገር ነው አይደለ? ማለት እኔ ጥያቄውን በጣም ገርሞኛል፣ መልሱም ደግሞ ኮሚቴዎች በጣም አዝናንተውኛል እና ለእኔ በጣም ኢምፕረስ ስላደረገኝ ምናልባት ይህ ነገር ብመልስላችሁ ብዬ ወደዚያ መጣሁ። ማለት የሁለት ዓመት ልጅ እንዴት ነው ቡና የሚሰጠው ብላችሁ አስባችሁ ታውቃላችሁ? አይደለም ቡና ሻይ ራሱ አይመከርም እያሉ ነበረ። በነገራችን ላይ ሁለቱም አይመከርበት ዋና ምክንያት ካፌን ነው። ውስጡ ካፌን የሚባል ንጥረ ነገር አለ። ካፌን እስኪ እናነጻጽራችሁ። በአንድ ሲኒ ሻይ እና በአንድ ሲኒ ቡና ውስጥ ምን ያህል ካፌን ይዘዋል የሚለው እናነጻጽር። በአንድ ሲኒ ቡና ውስጥ ቢያንስ ከ95 እስከ 200 ሚሊግራም ካፌ አለ ይላል። ሆኖም ግን ሻይ ሲሆን ደግሞ በአንድ ሲኒ ሻይ ውስጥ ደግሞ ከ14 እስከ 70 ሚሊግራም ካፌን አለ ይላል። ልዩነት አይታቸው ኦልሞስት 2-3 እጥፍ ይሆናል ማለት ነው። ስለዚህ አይደለም ቡና ሻይ ራሱ ለሁለት ዓመት ልጅ አይደለም ለአምስት ዓመት ልጅ ራሱ አልመክራቸውም። ከዚህ በፊት ስለ ሻይ ጉዳቶች አውርቼ ነበር እና ብዙ ሰዎች እኔ በሻይ ነው ያደግኩት ምድር የሰው የሚቀባጠር ምናምን ያሉ ነበረ። እውነት ነው፣ ብዙ ሰዎች ያው በሻይ ያደርጋሉ በወተትም ያድጋሉ። ግን ምን መሰላችሁ፣ ዋናው ዶዙ የምንወስድበት መጠንና ድግግሞሹ ነው። ስለዚህ ካፌን ከተደጋገመ ወይም ሻይ ወይም ቡና ህጻናት ላይ ከተደጋገመ ምን ሊያመጣ ይችላል የሚለውን ደግሞ ልንገራችሁ። አንደኛው የሚያመጣው ነገር አይምሯቸውን ነርቨስ ያደርጋል። በጣም ወይ ፈጣን ይሆናሉ፣ በጣም ደግሞ አክቲቭ ሃይፐር አክቲቭ ሊሆን ይችላል። ያ ደግሞ ኮንሰንትሬት እንዳያደርጉ የሆነ ቦታ ላይ ተረጋግተው እንዳይቀመጡ ሊያደርጋቸው ይችላል። ሁለተኛው ችግር ደግሞ የጨጓራ በሽታ ይመጣባቸዋል። እንዴት? ካፌን ወደ ሰውነታችን ስናስገባ ከፍተኛ የሆነ አሲድ ይመረታል ከጨጓራችን። ያ አሲድ ደግሞ የጨጓራ ህመም ሊያስከስት ይችላል። ስለዚህ ህጻናት ፍላጎታቸው ይቀንሳል፣ ቀጫጫም ሊሆኑ ይችላሉ። ሆኖም ግን አንዴ ሻይ ስለጠጣ አንድ ልጅ ይሄ ይከሰታል ማለት አይደለም። ድግግሞሹና መጠኑ እየጨመረ እየጨመረ ዴይሊ የሚሆን ከሆነ ግን ያ ነገር የጨጓራ ችግር ሊያስከስት ይችላል። ሶስተኛው ችግር ደግሞ የራስ ምታት ያመጣል። የራስ ምታት አይደለም ለህጻናት፣ ለአዋቂ ራሱ ቡና ከበዛ ራስ ምታት ሊመጣ ይችላል። ለአንዳንድ ሰዎች እንደ ራስ ምታት ህክምና ነው፣ ለአንዳንድ ሰዎች ደግሞ ራስ ምታት የሚያባብስም ሊሆን ይችላል። ይህ እንደ የህፃናቱ ይለያያል። ራስ ምታት ካመጣ ደግሞ ህፃናት መተኛት አይችሉም። አራተኛው የካፌን ችግር ደግሞ ታኒን ከሚባል ንጥረ ነገር ተገናኝተው የአይረን አብዞርፕሽን ወይም አይረን የሚባል ንጥረ ነገር ከምግብ አንጀታችን እንዳይመጠጥ ሊያደርግ ይችላል። በዛ ምክንያት ልጆቹ ለአይረን ዴፊሸንሲ አኒሚያ፣ ያ ማለት የአይረን እጥረት የሚያመጣው የደም ማነስ ተጋላጭ ይሆናሉ። በዛ ምክንያት ምግብ ፍላጎታቸው ይቀንሳል፣ ኪሏቸው አይጨምርም። ስለዚህ ትምህርት ላይም ሊዘናጉ ይችላሉ፣ ኪሏቸው ቢወፍር አይሄድም። እነዚህ ሁሉ ጉዳቶችን ከሻይም ከቡና የሚመጡ ነገሮች ናቸው። መጠኑ ግን ከፍ ያለው ቡና ላይ ነው። ሻይም ግን ቢያንስ ከአምስት ዓመት በታች አልመክራችሁም። እንደዚህ አይነት የወላጆችን አጫጭር ጥያቄዎችን የምንመልስበት መረጃዎችን እንዲደርሳችሁ ከፈለጋችሁ ሰብስክራይብ አድርጋችሁ የደወል ምልክቱን ተጫኑ። ይህ የብሩክ ኪድስ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል ለእናንተ ልጆች በጣም ወሳኝ የሆነ መረጃ እያቀረብን ነው የምንገኘው። ከወደዳችሁት ላይክ አድርጉ፣ ጥያቄ ካላችሁ ደግሞ ኮሜንት አድርጉልን። ወደ ሁለተኛው ጥያቄ እናልፋለን። ሁለተኛው ጥያቄ ደግሞ እኔ የምኖርበት ሀገር በጣም ሞቃት ነው፣ ዶክተሩም እስከ 6 ወር ምንም ፀሐይ አታሙቂ በጣም ያቃጥላል ብሎ ነበር እና ምን ላድረግ የሚል ጥያቄ ከውጭ ሀገር ከሚኖሩ ሰዎች፣ በተለይ ዱባይ፣ አረብ ሀገር የሚኖሩ ሰዎች ኃይለኛ ፀሐይ አለ እና ፎቅም ላይ ወጥተን ማሞቅ አልቻለም ምን እናድርግ የሚል ጥያቄ አቅርበውልናል። አሁንም መፍትሄው ከ6 ወር በላይ ላሉ ህጻናት ቫይታሚን ዲ ያላቸው ምግቦች መስጠት። እነዚህ ምግቦች ምንድን ናቸው? በባለፈው ቪዲዮ ሰርቻለሁ። ያን ቪዲዮ ማየት ከፈለጋችሁ ደግሞ ከታች ያለው ብሩክ ኪድስ የሚለውን ክሊክ ስታደርጉት ወደ ዋናው ሆም ፔጅ ይከታችኋል። እዛ ላይ ቪዲዮስ የሚል አለ፣ እሱ ስትጫኑ ከዚህ በፊት የሰራናቸው ከ150 በላይ በጣም ምርጥ የሆኑ ቪዲዮዎች አሉ፣ እነሱን መመልከት ትችላላችሁ። ስለዚህ መፍትሄው ምንድነው? ከ6 ወር በላይ ላሉ ህጻናት ምግባቸውን ቫይታሚን ዲ ያላቸው ምግቦች መመገብ። ከ6 ወር በታች ላሉ ህጻናትና መመገብ ካልቻልን ደግሞ የቫይታሚን ዲ ጠብታ ሐኪም አማክሮ መስጠት። የጠብታው መጠንና ዶዝ ብዙ ሰዎች ይጠይቁኛል። ዶዙ አንደኛ እንደየእድሜው ይለያያል። ሁለተኛ የምንፈልገው ነገር ምንድን ነው? ቫይታሚን ዲ ዴፊሸንስ ትሪት እያደረግን ነው ወይስ ሰፕሊመንት እያደረግን ነው ወይስ ሜንቴናንስ እየሰጠን ነው? ይህ ዶዙን ማተር ያደርጋል። ስለዚህ ዶዙ ወይም መጠኑ ስንት ጠብታ እንስጥ የሚለው ነገር እንደ ብራንዱም ይለያያል፣ እኛም እንደምናክምበት ምክንያት ይለያያል። ስለዚህ ይህንን ሐኪሙን አማክረው ከቻሉ የቫይታሚን ዲ ሌብላቸው ቼክ ተደርጎ ውስጣቸው ምን ያህል ቫይታሚን ዲ ያለ የሚለው ታይቶ ቢታዘዝ ጥሩ ነው። ካልተቻለ ደግሞ ሐኪም አማክሮ ቢታዘዝ የተሻለ ነው እንጂ ከፋርማሲ ቀጥታ እየገዙ መጠቀም አልመክራችሁም። ሌላው ጥያቄ ደግሞ ከፍተኛ የሆነ ፀሐይ ያላቸው ሀገራት ወይም ደግሞ በጣም ቀዝቃዛ የሆነ ሀገራት ፀሐይ ማሞቅን ይከለክላሉ። ለምን መሰላችሁ? ባደጉት ሀገራት የኦዞን ሌየር የምንለው ይሄ አትሞስፌር ያለ ኦዞን ሌየር የሚባል አለ። ቀጥታ የፀሐይ ጨረርን ትንሽ የሚቀንስ አልትራቫዮሌት ሬይ፣ አልትራቫዮሌት ኤ እና ቢ እንዲሁም ሲን መቀነስ የሚችል ንጣፍ አለ፣ ኦዞን ሌየር ይባላል። ያ ንጣፍ ከተሸነቆረ ለምሳሌ በከፍተኛ የፋብሪካ ትናኝና ብናኞች ከተሸነቆረ ወይም ከተከፈተ የጨረር የፀሐይ ጨረር ብቃቱ በጣም ይጨምርና የቆዳ ካንሰር ድረስ ሊያስከስት ይችላል። ስለዚህ ይህን ለመከላከል
ፈረንጆች ምንድን ነው የሚሉት? ፀሐይ አታሙቁ፣ ከዛ ይልቅ ቫይታሚን ዲ ስጡ ነው የሚሉት። ስለዚህ አብዛኞቹ የፈረንጅ ሀገራት ፀሐይ እንድናሞቅ ብዙ ሪኮመንድ አያደርጉ። ሆኖም ግን እንደኛ ሀገር ላሉ ሰብሳራን ካንትሪ አንደኛ ቫይታሚን ዲ ለሁሉ መታዘዝ አይችልም፣ አንደኛ ከአቅም አንጻር፣ ሁለተኛ ደግሞ ለሁሉ የሚታዘዝ ብንል ኢቭን ላይደርሰን ይችላል። ቫይታሚን ዲ ራሱ እያንዳንዱ ፋርማሲ አቬይለብል ላይሆን ይችላል። ስለዚህ እኔ መፍትሄ የምለው በእኛ ሀገር ኮንቴክስት የቆዳ ችግሮች፣ የቆዳ ካንሰር በጣም ዝቅተኛ ስለሆነ ፀሐይ ብታሞቁ እየተሻለ ነው። ስለዚህ ህጻናት ከመቼ ጀምሮ ፀሐይ የሚሞቁት? ገና ከተወለዱ ከሰባተኛ ቀን ወይም ከአስረኛ ቀን ጀምሮ በራሳቸው ወክ አድርገው ፀሐይ እስከሚወጡ ድረስ ፀሐይ መሞቅ አለባቸው። ሶስተኛው ጥያቄ ደግሞ ለልጄ የላም ወተት በተለይ የታሸገ ፓስቸራይዝድ የሆነ የላም ወተት መቼ ልስጥ? ወይም የላስቲክ ወተት የምንለው ማለት ነው። ብዙ ጊዜ አሁን ገበያ ላይ በጣም አንበረለ በየሱቁ እነዚህ የላም ወተቶች መቼ ነው መስጠት ያለብኝ የሚል ጥያቄ በተከታታይ ይደርሰኛል። እነዚህ ወተቶች ስኪምድ ናቸው። ስኪምድ ማለት ፋት ፕሮቲኑ የተቀነሰ ማለት ነው። ስለዚህ እዛ ላይ እንደሚጻፈው ያህል መጠን ፋት፣ ካርቦሃይድሬት እና ፕሮቲን የላቸውም እውነቱን ስንነጋገር። ስለዚህ የትኛውንም የላስቲክ ወተት ልናንቋሽሽ ወይም ልናበረታታ አይደለም እዚጋ የቀረብኩት። ሆኖም ግን ለእናንተ ለወላጆች የሚጠቅማችሁ ማወቅ ያለባችሁ ነገር ከሁለት ዓመት ወይም ከሶስት ዓመት በታች እነዚህ ወተቶች አልመክራችሁም። ለምን? ህጻናት በተለይ ከሁለት ዓመት በታች አይምሯችሁ እንዲያርግ ፋት ያስፈልጋቸዋል፣ ሊፒድ ያስፈልጋቸዋል። ይህን ፋት ደግሞ ወይም ቅባታማ ነገሮች ሆል ክሬም ሚልክ የሚባሉትን እየታሸጉት መሆን ወይም የላም ወተትም ሆነ ሆል ክሬም ናቸው። ያ ማለት ስኪምድ አይደለም፣ ፋትና ፕሮቲናቸው የተቀነሰ አይደለም። ወፍራም ለሆኑ ህጻናትና እድሜያቸው ከሁለት ዓመት በታች ከሆነ ግን ስኪምድ ወተት የተሻለ ነው። ስኪምድ ማለት ፕሮቲኑ ፋቱ የወጣ ማለት ነው። ስለዚህ የታሸጉ ወተቶችን በተደጋጋሚ አትጠቀሙ። ሆኖም ግን እድሜያቸው ከሶስት ዓመት በላይ ከሆነ እና ኪሏቸው ጥሩ ከሆነ መጠቀም ትችላላችሁ፣ ምንም ችግር የለውም። ከዛ በታች አልመክራችሁም። ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ መልሱን ከወደዳችሁት ላይክ አድርጉ፣ እንዲሁም ደግሞ ግልጽ ያልሆናችሁ ነገር ካለ ኮሜንት አድርጉልን። ሰብስክራይብ ካደረጋችሁ በኋላ የደወል ምልክቱን ካልተጫናችሁ አዳዲስ ቪዲዮዎች ወደ እናንተ አይደርሱም እና ሰብስክራይብ አድርጋችሁ የደወል ምልክት ተጫኑ። መልካም ጊዜ።